Köszönöm az Lord, nem tesszük a hadú amdát, amúgy. የካቲት 19 ቀን 2003 ዓ.ም ምረት ያብይ ጾም መግቢያ ላይ እንገኛለን። በኦርቶዶክሳዊ ተዋህዶ ቤተክርስቲያናችን ባህረና ትውፊት መሰረት የጾም ወራት ከሰባቱ አጽዋማት አንዱና ዋነኛው ጌታ ከተጠመቀ በኋላ የጾመው የ40 ቀን ጾም ነው። ምዕመናን ጌታቸው ያደረገውን ምሳሌ ተከትለው ይጾሙታል። በዚህ ባብይ ጾም እያንዳንዱ ሰንበት የራሱ የሆነ መጠሪያ አለው። ጤና ይስጥልን እንደምሰምታችኋል ፍኖተ ሰላም የማህበረ ቅዱሳን ሬዲዮ ተከታታዮች፣ በቸርነቱና በይቅርታው ጠብቆ ለዚህ ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። ዳብይ ጾም መባቻ ላይ እንገኛለን። የዚህ ታላቅ ጾም ስያሜዎች የተለያዩ ናቸው። አንደኛው አብይ ጾም በመባል ሲታወቅ የባሕርይ አምላክ በሆነው በጌታችን መድኃኒታችን ኢየሱስ ክርስቶስ የተመሰረተ በመሆኑ አብይ ወይም ታላቅ ጾም ይባላል። ሁለተኛው ጾመ ሁዳዴ በመባል ይታወቃል። በጥንት ጊዜ ገባሮች ለባለ ርስት የሚያርሱት መሬት ሁዳዴ ተብሎ ይጠራ ነበር። እኛም ባለቤቱ ኢየሱስ ክርስቶስን ያሰብን የምንጾመው በመሆኑ ጾመ ሁዳዴ ተብሏል። ሶስተኛው የካሳ ጾም በመባል ይታወቃል። አዳምና ሔዋን ከገነት የተባረሩ ለውርደት ሞት ለሲኦል ባርነት የበቁት በመብል ምክንያት ነው። በመብል ምክንያት የሞተውን የሰው ልጅ ጌታችን በፈቃዱ በፈጸመው ጾም ካሰው፣ መንፈሳዊ ረሃብን በረሃቡ ካሰለት። ስለዚህ የካሳ ጾም ተባለ። አራተኛው የድል ጾም በመባል ይታወቃል። አርእስተ ኃጣውእ ድል የተነሱበት በመሆኑ የድል ጾም ተብሏል። አምስተኛም የመሸጋገሪያ ጾም ይባላል። ጌታችን ከሕገ ኦሪት ወደ ሕገ ወንጌል ሊያሸጋግረን የጾመው ጾም በመሆኑ የመሸጋገሪያ ጾም ተብሏል። ስድስተኛ ጾመ አስተምህሮ ይባላል። ጌታችን የጾመው ለትምህርት ነው። እሱ መጾም ያለበት ሆኖ አይደለም። ስለዚህም ይህ ጾም ጾመ አስተምህሮ ይባላል። ሰባተኛው የቀድሶተ ገዳም ጾም በመባል ይታወቃል። ጌታችን ከከተማ ርቆ ከሰው ተለይቶ በብህትውና መኖርን ቀድሶ የሰጠበት የመጥምቁ ዮሐንስና የነቢዩ ኤልያስን ገዳማዊነት የባረከበት በመሆኑ የቀድሶተ ገዳም ጾም ተብሏል። ስምንተኛውና የመጨረሻው የመዘጋጃ ጾም በመባል ይታወቃል። ሕዝበ እስራኤል የፋሲካውን በግ ከመመገባቸው በፊት ዝግጅት ያደርጉ ነበር። እኛም ትንሣኤን ከማክበራችን ስጋና ደሙን ከመቀበላችን በፊት በጾምና በጸሎት ዝግጅት የምናደርግበት በመሆኑ የመዘጋጃ ጾም ተብሏል። አብይ ጾም 8 ሳምንታት ማለትም 55 ቀናት አሉት። ከነዚህም ቀናት ውስጥ 7 ቅዳሜና 8 እሁዶች ይገኙበታል። 15 ቀን ማለት ነው። እነዚህ ከጥሉላት እንጂ ከእህል ውሃ ስለማይጾሙ የሙሉ ቀናት ጾም 40 ቀን ብቻ ናቸው። በሌላ መልኩ የመጀመሪያው ሳምንት ጾመ ሕርቃል፣ የመጨረሻው ሳምንት ደግሞ ሰሞነ ሕማማት በመባል ይታወቃል። የአብይ ጾም የመጀመሪያው ሳምንት ዘወረደ ይባላል። የስያሜው ምስጢር ቅድመ ዓለም የነበረ
ዛሬ ያለና ለዘላለም የሚኖር አምላክ ከሰማየ ሰማያት መውረዱን ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በድንግልና ተጸንሶ በድንግልና ተወልዶ የሰው ልጆችን ለማዳን ወደዚህ ዓለም መምጣቱን የሚነገርበት ልዩ ሳምንት በመሆኑ ዘወረደ ተብሏል። እዚህ ዕለት ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት ሬዲዮናችን በቴክኒክ ብልሽት ምክንያት ሳይተላለፍ ቀርቷል። ለዚህ በእግዚአብሔር ስም ይቅርታ እንጠይቃለን። ነገር ግን ዝግጅቱን በድረገጽና በስልክ ተከታትላችሁ አስተያየት ለሰጣችሁን አድማጮቻችን ምስጋናችን ላቅ ያለ ነው። እግዚአብሔር ይስጥልን። ወደፊትም እንዲሁ አስተያየታችሁ አይለንላለን። አድማጮቻችን በዚህ የአየር ጣቢያና በዚህ ሰዓት የምንገናኘው ለዛሬ ብቻ ነው። ዝግጅታችን ግን በድረገጽና በስልክ ይቀጥላል፣ አይቋረጥም። ከአስተያየታችሁም ለመረዳት እንደቻል ነው ብዙዎቻችሁ የምትከታተሉት በስልክና በድረገጽ እንደሆነ ገልጻችሁልናል። እንግዲህ እንደ እግዚአብሔር ፈቃድ ቅዳሜ የአየር ሰዓት አግኝተን ሬዲዮኑን እስከምንቀጥል ድረስ በስልክና በድረገጽ ዝግጅታችንን መከታተል ትችላላችሁ። የስልክና የድረገጽ ዝግጅት ስለማይቋረጥ ማለት ነው። ሁሉም ዝግጅቶቻችን ቅዳሜ በዚሁ ሰዓት መከታተል የምትችሉ መሆኑን ከወዲሁ ለመግለጽ እንወዳለን። ስልክ ቁጥሩ 712-432-1085 አክሰስ ኮድ 48-65-33 ፓውንድ ሲሆን ድረገጻችን ደግሞ www.tawahedomedia.org ነው። በ202-596-9888 ደግሞ እንዲሁ አስተያየታችሁን የምንቀበልበት ስልክ ነው። ደውሉልን። ለዝግጅቱ መሳካት የእናንተ አድማጮቻችን ተሳትፎ ወሳኝ ስለሆነ ደውሉልን። አሁን ለዛሬ ወደ አሰናዳናቸው ዝግጅቶች እንለፍ። ቀዳሚ የምናደርገው ከጥር 30 እስከ የካቲት 15 ቀን በማህበረ ቅዱሳን ትምህርትና ሐዋርያዊ ተልዕኮ አገልግሎት ክፍል ውስጥ ከተለያዩ ሀገረ ስብከት 9 ወረዳዎች ለተውጣጡ ሰልጣኞች መሰረታዊ የቤተ ክርስቲያንን ትምህርት ተምረው ተመርቀዋል። በዚያ ዙሪያ ያጠነጠነ ወቅታዊ ዝግጅት ይዘናል። በማስከተልም የፍኖተ ቅዱሳን አምዳችን ካለፈው ሳምንት የቀጠለ ስለ ቅዱሳት ስዕላት አሳሳል የጀመርነውን ቃለ ምልልስ ተከታይ ክፍል እናቀርብላችኋለን። ሁለቱን ዝግጅት ቶቻችንን በተከታታይ ካቀረብን በኋላ ወደ ህፃናት አምድ እናልፋለን። ልጆች ለዛሬ በእናንተ ዝግጅት የካቲት 23 ቀን በአገራችን በኢትዮጵያ ስለሚከበረው ስለ አድዋ ድል በዓል ከቤተ ክርስቲያን ጋር ታሪካዊ ትስስር ያለው በመሆኑ ያንን እናቀርብላችኋለን። ታሪኩን ሰዓቱን ጠብቃችሁ ተከታተሉ። ወላጆችም ልጆቹ ዝግጅቱን አድምጠው ታሪካቸውን እንዲያውቁ እንድትረዷቸው ይሁን። በመጨረሻም በነገው ዕለት በቤተ ክርስቲያናችን የሚፈጸመውን ስርዓት አምልኮ በንባብና በዜማ አስደምጠናችሁ ዝግጅታችንን እናጠቃልላለን። እንግዲህ እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ ግብዛችን ነው። ቀደም ሲል እንደገለጽ ነው ይህ የሬዲዮ ዝግጅት ለዛሬ ብቻ ነው በዚህ ሰዓት የአየር ጣቢያ የሚቀርበው። ነገር ግን በሬዲዮ በዚህ ሰዓት የአየር ጣቢያ ላይ አይቅረብ እንጂ በስልክና በድረ ገጻችን እናስተላልፋለን። አይቋረጥም ዝግጅቱ። ለሁሉም ግን የእናንተ ተሳትፎ ያስፈልጋልና እየደወላችሁ አስተያየታችሁን አድርሱን። አሁን ወደ ቀዳሚ ዝግጅታችን እናልፋለን። መልካም ቆይታ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በትምህርትና ሐዋርያዊ አገልግሎት ዋና ክፍል የተዘጋጀ ስልጠና ከሶማሌ፣ ከቦረና፣ ከጉጂና ሊበን ዞኖች አህጉረ ስብከት ከ9 ወረዳዎች የተውጣጡ 27 ሰልጣኞች ለ15 ቀናት ሲከታተሉት የነበረውን መሠረታዊ ሃይማኖት ትምህርት አጠናቀው የካቲት 13 ቀን 2003 ዓ.ም ተመረቁ። በዕለቱ ሰልጣኞች በተወካያቸው አማካኝነት ሪፖርት አቅርበዋል። ሁሉን እየተደረገልንም ሆነ ማጠቃላይ ሁኔታውን ታውቁ ዘንድ ትንሽ ሪፖርት አለችን። በእግዚአብሔር ስም እችን ለእናንተ ላሰማችሁ ይፈልጋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ዋና ክፍል 2003 ከተለያዩ ክልሎች ማለትም ከሶስት ክልል የተውጣጣ ከሰባት ወረዳ ከተለያዩ ዞን ከጉጂ ዞን ከእጅጋ ዞን ከምዕራብ ጎጃም ዞን
ከምዕራብ ጎጃም ዞን ስንል ከአስር ወረዳ ማለትም ከሸንዲ ወረዳ፣ ከተንተሌ ወረዳ፣ ከያቤሎ ወረዳ፣ ከጭን አክሰን ወረዳ፣ ከቦምባስ ወረዳ፣ ከዋደራ ወረዳ፣ ከደግሃጉር ወረዳ፣ ከማዮ ወረዳ፣ ከቀብሪ በያህ ወረዳ ጠቅላላ የሰልጣኞች ብዛት 27 ስንሆን ከዘጠኝ ወረዳዎች ቢሆንም ከነዚህ ሰልጣኞች ከጠረፋማ አካባቢዎች ያሉትን ችግሮች ማለትም የተለያዩ መናፍቃንና አህዛብ እንዲሁም ባዕድ አምልኮ እየተፋፋና ክርስቲያን መናኖችን በዛፍ ለዛፍ እየሰገዱ ቡና ዛፍ ስር እያፈሉ ዛፉን ቅቤ እየቀቡ ንፍሮ እየበተኑ የጤፍ ቂጣ እየጋገሩ ቡና አፍልተው ዛፍ ስር ይመጣሉ። በሌላ በኩል እነዚህ ምዕመናን ምክንያት በማድረግ ብዙ ወንድሞቻችንና እህቶቻችን አባቶቻችን እናቶቻችንም ሳይቀሩ ወደ ተለያየ አህዛብና መናፍቃን እየወረፉ ይገኛሉ። ይህን ጉዳይ በተመለከተ ማህበረ ቅዱሳን እኛን አስተምሮና አሰልጥኖ አስመርቆ ለእነዚህ ወንድሞቻችን ደርሰን ከተኩላዎች አፍ ለመታደግ እኛን አስተምሮ ብቁ ሐዋርያ አድርጎናል። ማህበረ ቅዱሳን ይህን ሁሉ ሲያደርግ ነገ ላይ በየቋንቋቸው ያላመኑትን የሚያሳምኑ፣ የተበተኑትን የሚሰበስቡ፣ የራቁትን የሚያቀርቡ እንዲሁም የወንጌል ጠላቶች የሆኑትን ለመታደግ ይቻል ዘንድ እነዚህን ሰልጣኞች ከላይ የተዘረዘሩ ችግሮችን ይቀርፋሉ ብሎ በማመን ነው። ማህበረ ቅዱሳን ከላይ በተጠቀሱት ሀገሮች ሰልጣኞችን በየአካባቢው ባሉት የማህበረ አባላት አስመልምሮ ወይም መርጦ በማስመጣት በሰልጣኞች የሚያስፈልጉት ነገሮች ሁሉ አሟልቶናል። ለምሳሌ አንደኛ የትራንስፖርት ወጪን በመቻል በመንገድ ላይ ምን ይገጥማቸዋል ብሎ በማሰብ የት እንደደረሱ በስልክ በመከታተል እዚህ አዲስ አበባ ሲደርሱ አውቶቡስ መናኸሪያ በመሄድ በተወከሉት አባላት እንግዶችን በመቀበላቸው ወደ ማዕከሉ የተገኙትን ሰልጣኞች ጎንበስ ቀና ብሎ በማስተናገድና አምስተኛ አስፈላጊ የሆነ ማረፊያ ቦታ በማዘጋጀትና እንደ የፈለጉታቸው በሚገባ መልኩ ምግብን በመመገባቸው ይህ በዚህ እንዳለ ከየሀገራችን ከመንሳችን ጀምሮ በየወረዳ ያሉት ማህበረ ቅዱሳን ተሳትፎ ይህ የሚባል አይደለም። ለምሳሌ ብንመለከት ከየሀገሩ የመረጠውን ሰልጣኞች የማህበረ ቅዱሳን ማዕከል እስክንደርስ ድረስ በስልክ በመከታተል እስከ መናኸሪያ ድረስ በመሸኘት የማህበረ ቅዱሳን አባላት ኃላፊነታቸውን በሚገባ መልኩ ተወጥተዋል። ከዚህ በኋላ የመጣንበትን ዋና ዓላማ ለትምህርት እንደመሆኑ መጠን ይህ የትምህርት መርሃ ግብር ከጥር 30 እስከ የካቲት 15 2003 ዓመተ ምህረት ባለው ጊዜ በአግባቡ በሚገባ መልኩ ተምረናል። ትምህርቱንም ወስዳል። የተማርነውም የትምህርት አይነት ያገኘነው እውቀትም እያንዳንዱን ስንገልጽ አንደኛ በስነ ፍጥረት፣ ሁለተኛ ትምህርት ሃይማኖት፣ ሶስተኛ የቤተ ክርስቲያን ታሪክ፣ አራተኛ ስርዓተ ቤተ ክርስቲያን፣ አምስተኛ ነገረ ቅዱሳን፣ ስድስተኛ የመጽሐፍ ቅዱስ ጥናት፣ ሰባተኛ የስብከት ዘዴ፣ ስምንተኛ ክርስቲያናዊ ስነ ምግባር። እነዚህን የመሳሰሉ ትምህርቶችን ጠቅላል ባለመልኩ ስንመለከት ከላይ የዘረዘርናቸው በውስጣቸው እጅግ ሰፋ ያለ ትምህርቶችን የያዙ ሲሆን እኛም በተረዳነው መሰረት ከዚህ በፊት ስለ ሃይማኖታችን የሌለን እውቀት በሚገባ መልኩ ተምረናል፣ አውቀናል። እነዚህን ትምህርት ያስተማሩን መምህራኖቻችንም በሚገባ መልኩ አስተምረውን ያልገባንን ነገር ስንጠይቃቸው እያስረዱን በጥሩ ሁኔታ ለመረዳት ወይንም ለመማር ችለናል። ስለሆነም እኛ የተማርነውን ትምህርት ወገኖቻችንን ወይንም ህብረተሰቦቻችንን በጨለማና በገደል ያሉትን ወደ ብርሃን ልናወጣ በየቋንቋችን ልናስተምራቸው ከተኩላዎች አፍ በእኛ ሳይሆን በእግዚአብሔር ኃይል ልናተርፋቸው ቃል ገብተናል። በተጨማሪም ከትምህርቱ ጎን ለጎን ታሪካዊ ቦታዎችን ጎብኝተናል። ከጎበኘናቸውም ስፍራዎች በከፊል ስንመለከት ርዕሰ አድባራት እንጦጦ ማርያምን ቤተ መዘክርን፣ መናገሻ ቅዱስ ጊዮርጊስን ቤተ መዘክርን፣ የኢትዮጵያ ብሔራዊ ሙዚየምን፣ መንበረ ጸባዖት ቅዱስ ሥላሴና ካቴድራሉን ጎብኝተን ያገኘነውን ታሪካዊ እውቀቶች፣ የኢትዮጵያ ብሔር ብሔረሰቦችን ታሪካዊ ገጽታዎች ተመልክተናል። ከጉብኝቱ እንደተረዳነው ትላንት አባቶቻችን ጥለው ካለፉት አሻራ በተገነዘብነው መሰረት ለእምነታቸውና ለሀገራቸው የሰጡትን ፍቅርና ቦታ ታላቅ መሆኑን ተረድተናል። እኛም ልጆች የአባቶቻችንን ፈለግ ተከትለን እንደ አባቶቻችን ለእምነታችን እና ለሀገራችን ታላቅ ቦታ ሰጥተን መኖር እንዳለብን ቤተክርስቲያናችንና ወገኖቻችንን እምነታችንን ከመናፍቃን እና ከአረማውያን መታደቅ እንዳለብን በሚገባ ተረድተናል። በመሆኑም ለዚህ ጉብኝት ለተባበሩን ለማዕከሉ አባላት ምስጋናችንን እያቀረብን ከያለንበት ክልል ከመጣንበት ጀምሮ ማዕከሉ ለእኛ ለእያንዳንዳችን ሰልጣኝ ሲያደርግልን የነበረ እገዛ ከታች እንደሚዘረዝረው ይሆናል። በተደጋጋሚ ሶፍቶች፣ የልብስና የግላት አሙናዎች፣ በተደጋጋሚ ጫማ፣ ነጠላ፣ መጽሐፍ ቅዱስና ሌሎች ደግሞ የተለያዩ መጽሐፍቶች፣ ከመነሻ ጀምሮ የትራንስፖርት ወጪ፣ ከመጣን ጀምሮ ደግሞ የምግብ ወጪ ተንከባክቦ እዚህ ጋር አድርሶናል። ስለዚህም ይህንን እንዳደረገልን ለማዕከሉ ወንድሞችና እህቶች በእግዚአብሔር ስም የከበረ ምስጋናችንን
እናቀርባለን። ረድኤተ እግዚአብሔር አይላየቸው እንላለን። ሰልጣኞቹ የመጡት ጠረፋማ ከሆኑ ቦታዎችና በአካባቢው መናፍቃንና አህዛብ ከተስፋፉበት እንዲሁም የባዕድ አምልኮ ከሚመለክበት አካባቢ ሲሆን እነዚህ ሰልጣኞች ማህበሩን አሰልጥኑ ወገኖቻቸውን እንዲታደጉ ለማድረግ ነው። ማህበረ ቅዱሳን በቅዱስ ሲኖዶስ በጸደቀለት መመሪያ መሰረት ትምህርት ወንጌልን እያስፋፋ ይገኛል። ለዚህም እንዲረዳ በውስጡ የተለያዩ ክፍላት አሉ። ስለ ትምህርትና ሐዋርያ አገልግሎት ክፍል እንዲህ ሲሉ ነግረውናል። ስሜ ቀሲስ ታደሰ ጌታሁን እባላለሁ። የማገለግለው በትምህርትና ሐዋርያ አገልግሎት ዋና ክፍል ስልጠናውን በማስተባበር አጠቃላይ ክፍሉን በማስተባበር ነው የማገለግለው። የትምህርትና ሐዋርያ አገልግሎት ዋና ክፍል በስሩ አራት በክፍል ደረጃ በመዋቅር ደረጃ የተደራጁ ክፍሎች አሉት። ሁለት ደግሞ በፕሮጀክት መልክ የተቋቋሙ የሚመራቸው አሉት። እነዚህ አራት ክፍሎች የመጀመሪያው አንደኛው በአጠቃላይ በሀገሪቱ ያሉ ከፍተኛ ትምህርት ተቋማት የሚማሩበት ተካታይ የሆነ ትምህርት የሚማሩበት ስርዓተ ትምህርት ቀርጾ በዚህ ስርዓተ ትምህርት መሰረት የከፍተኛ ትምህርት ተቋም ተማሪዎች ተካታይ ትምህርት እንዲማሩ መጽሐፍትን በማዘጋጀት የተለያዩ መረጃ መሳሪያዎችን በማዘጋጀት መምህራንን በመመደብ ተካታይ ትምህርት እንዲያደርጉ የሚያደርገው ይሄ ክፍል ነው። መዋቅሩ መሰረት ማዕከላትን የተካተለ ግቢዎችን እያስተባበረ ስርዓተ ትምህርት ክፍል የሚባል አለው በውስጡ። ሁለተኛው ክፍል ስብከተ ወንጌል አገልግሎት ክፍል ነው። ይሄ ስብከተ ወንጌል አገልግሎት ክፍል ሁለት ስራዎችን የሚሰራው፣ አንደኛው የዚህ ሐዋርያዊ ጉዞዎችን ለምእመናን የተለያየ አጫጭር ጊዜ ጉባኤዎችን ተላልቆ ጉባኤዎችን እንደዚሁም ደግሞ በተለያዩ በካሴት በቪሲዲ በመናምን ትምህርቶችን እንዲቀርጹ የሚያደርግ ነው። እንደዚሁ ደግሞ ኮርስ ባሻገር ልዩ ልዩ ጉባኤዎችን በከፍተኛ ትምህርት ተቋማት የሚሰጥ የትምህርት ወንጌል ንዑስ ክፍልና ስልጠናዎችን መምህራን ለከፍተኛ ትምህርት ተቋማት ስብከተ ወንጌል ሰባፋቸው ካለ ለካህናት ስልጠና የሚሰጠው የስልጠና ክፍልን የሚሰራ የስብከተ ወንጌል አገልግሎት ክፍል የሚባል አለው። ሶስተኛ ክፍል የመዝሙርና ስነ ጥበባት ክፍል ነው። ይሄ መዝሙርና ስነ ጥበባት ክፍል ያው ስብከተ ወንጌል ከሚያስፋፋባቸው መንገዶች አንዱ ነው። መዝሙራትን የተለያዩ መዝሙራትን በየቋንቋው በአማርኛ፣ በኦሮምኛ፣ በትግርኛ አሁን ደግሞ በወላይተኛ ያዘጋጀ የተለያዩ ካሴቶችን እንዲሰራጩ በልማት ተቋማት በኩል የሚያደርግ ነው። በተለያዩ ጉባኤዎች ላይ መዝሙር እያጠና የሚያቀርብ ነው። ሁለተኛው ስነ ጽሁፍ ነው። የተለያዩ ተውኔቶችን፣ ፊልሞችን፣ ስነ ጽሁፎችን፣ መጣጥፎችን እያዘጋጀ ያው አገልግሎት የሚያበረክት ነው። አራተኛው ክፍል የርቀትና የአብነት ትምህርት ክፍል ነው። ይሄ አዲስ ዘንድሮ ማህበሩ ያዋቀረው ክፍል ነው። ይሄ ክፍል ያው የአብነት ትምህርት በከፍተኛ ትምህርት ተቋማት ጎን ከትምህርታቸው ከስራ ትምህርት ጎን ለጎን የአብነት ትምህርት ተካታይ ተምረው ቤተክርስቲያኒቱን በውስጥ አገልግሎት እንዲያገለግሉ ጉባኤት ወደ ድቁና ወደ ቅድስና እንዲመጡ የሚያደርግበት መንገድ የሚሰራ ክፍል ነው። ሌላ ደግሞ የርቀት ትምህርት አባሎቻችን በርቀት አስተማሪ ያጡ አስተማሪ የሌላቸው የጉባኤ መድረክ ሰዓት ያልተመቻቸላቸውን በርቀት ለማስተማር ፕሮጀክት ቀርጾ እየተንቀሳቀሰ ያለ ክፍል ነው። ሁለቶቹ ፕሮጀክቶቹ አንዱ ቅድም የነገርኩሽ የስብከተ ወንጌል ማስፋፊያ ፕሮግራም ነው። ለአስር ዓመታት ተከታታይ በተለይ በቤተክርስቲያኒቱ ይህን እየቀነሰ የመጣውን የህዝብ ቁጥር አማካኝ መነሻ በማድረግ ክርስቲያኖችን ለማብዛት በስልጠና በሐዋርያዊ ጉዞ እና በተለያዩ አገረ ስብከቶችን በማጠናከር የተለያዩ ጉባኤዎችን በማድረግ ለአስር ዓመታት የሚቀጥል ፕሮግራም። የመጨረሻው ፕሮጀክት የግቢ ጉባኤያት የመጽሐፍት ማሳተቢያ ማስተባበሪያ ወይም ደግሞ ሪቮልቭ ፈንድ ተብሎ ከፍተኛ ትምህርት ተቋማት የሚማሩበትን መጽሐፍት ራሳቸው አዋጥተው ግን ወዲያው በአጭር ጊዜ እንዲደርሳቸው የሚያደርግ ማስተባበሪያ እንደ በፕሮጀክት ለአምስት ዓመት የሚቀጥል ፕሮጀክትን የሚያስተባብር ዋና ክፍል ነው ማለት ነው። ቀሲስ ታደሰ እንደገለጹት ክፍሉ ይህንን ስልጠና ሲያዘጋጅ ለ13ኛ ጊዜ ሲሆን እስካሁንም 219 ሰልጣኞችን ያሰለጠነ ሲሆን በዚህ በ13ኛ ዙር ስልጠና ደግሞ 27 ሰልጣኞች ሰለጠኑ ሲሆን በድምሩም 246 ሰልጣኞች እንደሰለጠኑ ገልጿል። ክፍሉ እስካሁን ስብከተ ወንጌል ካልተስፋፋባቸው ቦታዎች ለማስፋፋት ከሚጠቀምበት ዘዴ አንዱ ጠረፋማ ከሆኑ ቦታዎች ካሉ አህጉረ ስብከቶች ወረዳዎች በራሳቸው ቋንቋ የሚያስተምሯቸው ያጡ አካባቢዎችን የዳሰሳ ጥናት አድርጎ ከበጎ አድራጊዎች ከሚገኘው ገንዘብ ቢያንስ በአመት ሁለት ጊዜ ከተቻለም ሶስት ጊዜ በሚደረግ ስልጠና መሆኑን ገልጸዋል። ለዚህም ስልጠና ከ50,000 ብር በላይ ወጪ የሆነ ሲሆን ይህንን ገንዘብ ስፖንሰር ወይም ደግሞ በጎ አድራጊዎች ያደረጉን ሶስት አካላት ናቸው። አንደኛው በገዳማትና አድባራት የአብነት ትምህርቶችን የሚረዳው የማህበራችን ክፍል 30,000 ብር የረዱን እነሱ ናቸው። ለዛ ለገዳም ይረዱ የነበሩ በጎ አድራጊዎች ማለት ነው ወደዚህ ያዞረውልን። ሁለተኛው በእኛው በትምህርትና ሐዋርያ አገልግሎት ዋና ክፍል ስር ያለው
የስብከተ ወንጌል ማሳፊያ ፕሮግራም ከእሱ ከሚሰራባቸው ቦታዎች የሚመጡ ፕሮግራሙ ይሰራባቸው ከሚካሉት ሀገረ ስብከት የመጡ ስላሉ ያው ወደፊት ስራ የነበረውን ነገር በዚሁ አጋጣሚ ለመስራት 8000 ብር ያህል ይረዳን። እሱ ነው የተቀረውን ገንዘብ የረዱን ከአውሮፓ የመጡ ከፓሪስ የመጡ እህቶቻችን ያሉ እህቶቻችን ለዚህ በየአመቱ የሚያደርጉት አለ። ስለዚህ ፓሪስ ያሉ እናቶቻችን ዳበዳቆን ያረጋል አበጋዝ አማካኝነት እነሱ ናቸው ዩሮ ልከው ለዚህ ስልጠና ማስፈጸሚያ እሱን መንዝረን ነው ሙሉ ስልጠናውን እንድናከናውን የቻልነው ማለት ነው። ስልጣኞች መጀመሪያ ቤተሰቦቻቸውን ስለ ሃይማኖታቸው እንዲያስተምሩና እንዲሰብኩ ከዚያም ወደ ጎሳ መሪዎች ሄደው መመኑን ሁሉ እንዲለውጡ ከስልጣኞቹ እንደሚጠበቅ ገልጸው ስልጣኞች ስለመጡበት አከባቢ አጭር ንግግር ካደረጉ በኋላ የምርቃቱ ሂደት ተጠናቋል። ያን ሁለቱን እስኪ እናሰማችሁ። እኔ የመጣሁት ከሶማሌ ክልል በከቦምባስ ከተማ ነው የመጣሁት። እንደምታውቁት የሶማሌ ክልል በጣም አስቸጋሪ አካባቢ ነው። ሁሌ አሸባሪ በዛበት አብሶ በክርስቲያን ላይ በጣም ተጽዕኖ ያለበት አካባቢ ነው። ቦምባስ ከተማ ሁሉ ለግዳሴ ምናምን ስንወጣ መንገድ ላይ አያስኬዱንም። ድንጋይ የወረወሩ ለክርስቲያን ገብተን እንድንትን እንድንቀድስ ያደርጉንም። እዛ ግዳሴ ላይ ያለ ድንጋይ የወረወራሉ። በጣም ደግሞ አናሳ ነን። አብዛኛዎቹ በጫት በምናምን የተለከፉ ናቸው። እኛ ወጣቶች ከኔ ብትሉ ከኔ አንፃር ጫትቅም ነበረ በወቅቱ በቤተክርስቲያን መከታተል ነበረ። እና አሉ ከኔ ባሱ ጫት ሚቅሙ ቤተክርስቲያንን የሚያውቁ በስመ ክርስትና ስም ያላቸው ከነሱ ጋር ከአዛቦች ጋር የሚውሉት የነሱ ሴቶች እያታለሉ በቃ ወንጌል ተስፋፋበት። በእኛ ቦታ አናሳ ሰው ነው ያለው። 25 ሰው 30 ሰው ነው ቢበዛ እኛ ያለንበት አካባቢ። ቀብሪ ዳርም እንደዛ ነው። ለጋህቡሩም እንደዛ አነስተኛ ናቸው። በጣም ችግር አለ። የወንጌል ችግር አለ በጣም እኛ አካባቢ። በየቀኑ ገቡ ነው አስቸጋሪ ነው። የሚያስተምረን ሰው የለም። አስተዋጽኦ የሚያደርግ ሰው የለም። እና ቄሶቹም ካህናትም እየለቀቁ ይላሉ። በዚህ ምክንያት ምንም እርዳታ ምንም የሚያደርጉላቸው እና ይሄንን ቻንስ አግኝተን እኛ ራሱ ብዙ ትምህርት ተምረናል። በዚህ አካባቢ እዚህ ስንመጣ እንደዚህ አልጠበቅንም። የክርስትና እምነት ራሱ በቃ ምን ሁሉ ምን ያወቁትኝ እዚህ ስመጣ ክርስቲያን ነኝ ብዬ የተገነዘብኩትኝ አሁን እዛ ላሉት ብዙዎች አሉ። የኔ ጓደኞች በጫትና ቀሰርግ አለ ሰርግ የሚባል እዛ ይሄዳሉ። በጫት የተለከፉ ናቸው። ሴቶቹ እያታለሏቸው ያገባቸዋል። እና ብዙ ትምህርት የሰብኩትኝ እና ስራ ደግሞ የሰብኩት ከምዕራብ ጎጃም ከሽንዶ ወረዳ ነው። ስሜ ወንድሜ ነው ተሰማ ባላለው ጎመር ዶንድ ነው። እኛ ያለን ችግር እዛ ቤተክርስቲያን የለንም። ልጆቻችን 400 አባወራ እስካሁን ያው አልተጠመቁም። እኔም ራሴ ትምህርት ስለመከታተል ያው አንድ ክርስቲያን በቃ ትማራለ ክርስቲያን አልጎኛል። በተጨማሪ ዛ ደግሞ ወጣቶች 800 የሚሆኑ ወጣቶች እስካሁን የሚያስተማራቸውም የለ ቤተክርስቲያን የሚሰራ የለ። ያው እስካሁን በዛፍ ነው የሚያመልኩ። እኛ በበቃ ከደናስ ጀምሮ እኛም እዚህ እንደመጣሁኝ ነው እንጂ ምንም የእንትን የቤተክርስቲያን ታሪክ አላወቅንም። እናቶቻችን ያው በሚሰግዱበት የለ በሚጸልዩበት የለ እንዲሁም ትምህርት በሚወስዱበት የለም። ያው በዓል በሚያከብሩበት የለም። በምን እንደሚማሩ በዓል ማክበር አልቻሉም። ያው በተጨማሪ በአዲስ አበባ የቤተክርስቲያን ትምህርት አለ ተብሎ ወራዶኛን ደስ ይልከን አሁን በተጨማሪ እንግዲህ እንደኛ ደን እዛ እንድንመክራቸውና እንድንመለሳቸው እናደርጋለን። እናንተ ደግሞ ያው እንዳትረሱን ጥራት እንድታደርጉልን እንፈልጋለሁ። ያው በተጨማሪ ደግሞ እዛ እኛ ባለማወቅ የተነሳ ያው ክርስቲያን የሚያስመርን የለም ቤተክርስቲያን የለ እንደ ዱር እንስሳ ነው በዱር ያለን ማለት ነው። አሁን እዛ ባለማወቃችን የተነሳ አንድ ሰው አራት ሚስቶች እያገባ ይኖራል። ግን እግዚአብሔር እንዳለው አንድ ሚስት ለአንድ ወንድ ብቻ ነው። እኛ ግን የሚያስመረን ስለሌለን ያው እንዳስፈልገን አራትም አምስትም ማግባት እንችላለን ማለት ነው። እና አሁን እኔ ከእናንተም ጠይቀው ያው እኛን እስከዚያ መጥቶ የሚመክሩንና ቤተሰቦቻችን
ወደ ክርስቲና ወደ ክርስቲያን የሚለውጡልን ሰዎች እሱ ከእናንተ ጠይቃለሁ። ስለተንጠሽን ጠንስ እንደምን ሰንብታችኋል ውድ አድማጮቻችን? ባለፈው እንደጀመርንላችሁ ዲያቆን ጌታቸው መረሳ ስለ ቅዱሳን ስዕላት ሳሊያን ብቃትና እንዲሁም ስዕላት ሲሳሉ አቋቋማቸውን ነግረውን ነበር። ለዛሬ ደግሞ ስለ አሳሳል ዘዴያቸው ስዕሎች የሚገለጹበትን ሁኔታ ሊነግሩ ከኛ ጋር ናቸው። መልካም ቆይታ። ተሳውስ የሚሳሉ ስዕሎች አነስተኛ ፕሮፖርሽን ያላቸው ሞዴሎች አነስተኛ ናቸው። በመራው ዓለም ላይፍ ሳይዝ ነው የሚሳለው። ስለዚህ አንድ ሰው ለምሳሌ አንድ ሰው ምስል እናስቀምጥብል እኔ ለምሳሌ እኔን አንድ ሰው መሳል ቢፈልግ የሚያስቀምጠኝ በትንሽ ስዕል አድርጎ ነው የሚያስቀምጠው ወረቀት ላይ ሲስለኝ። በመራው ዓለም ግን ሰውየውን አከል ነው ምስሉ አከል ሰውየውን አከል ነው ማው ደግሞ እሱ የሚያከቆመት ባለው ነው የሚሳለው። ስለዚህ ብዙዎችኛ ስዕሎች አነስተኛ ናቸው። ስለዚህ ሚኒየቸር ፕሮፖርሽን ነው የሚጠቀሙት በኢትዮጵያ ቤተክርስቲያን። ስለዚህ ይሄ ሰውን አከል ወይ ደግሞ ያንን የሚወክሉትን አከል ወይ ደግሞ ምንድን ነው ላይፍ ሳይዝ አይደሉም ብዙዎች ያሉት የምናያቸውና ለዚህ ነው በተለይ በብራና ላይ የምናያቸው ስዕሎች ወይ ደግሞ በእንጨት ላይ ካለስለሱ በኋላ ወይ ደግሞ ፓናል ፔይንቲንግ ምላቸው ላይ የምናያቸው መስሎች በጣም ትንሽ ናቸው፣ ግን ሰውን ነው የሚወክሉት ቅዱሳን ነው የሚወክሉት። ስለዚህ የነሱ ሳይዝ አይወክሉም፣ ግን ፕሮፖርሽን ነው ብላቸው እሱን ነው የሚጠቀሙት። ሌላ ማለት ያለብን ምንድነው ቁመት ላይ በተመለከተ የስዕሉ መጠን በተመለከተ በጣም ወሳኝ ነው ኢትዮጵያ ውስጥ። ለምን ነው? አንደኛ መጠን ምን ይገልጻል? ማህበራዊ እና ሃይማኖታዊ ፖለቲካዊ ሃይራርኪ ልዩነትን ያመለክታል። ለምሳሌ ምንጊዜም ክርስቶስ ከሐዋርያት ጋር ሲሳል ምንጊዜም ክርስቶስ ጎላ ብሎ ነው የሚሳለው፣ ሐዋርያት አነስ ተደርገው ነው የሚሳሉ። ስለዚህ ሪሊጂየስ ያለውን ሃይራርኪ ያመለክታል። ንጉስ ከነ ሰራዊቱ ስሳለም ንጉስ ጎላ ተደርጎ ነው የሚሳለው፣ ሰራዊቱ አነስ ተደርጎ ነው የሚሳለው። ይሄ ዋናው ቁም ነገር ምንድን ነው? አንዱ ከአንዱ ያለው በሃይማኖታዊ ደረጃ ያላቸው ደረጃ የሚያመለክት ነው። ስለዚህ መጠን ወይ ደግሞ በእንግኛው ሳይዝ የሚሉት በጣም ወሳኝ ነገር ነው። ሌላው ደግሞ ጥራት በተመለከተ ያየን እንደሆነ ሁለት አይነት ነገሮች ልናይ እንችላለን። በኳሊቲ ደረጃ ምንጊዜም ትልቁ ስዕል ጥራቱም ትልቅ ይሆናል። ቅድም እንዳልኩት ምንድነው ከሳይዝ አንጻር ክርስቶስ ከሐዋርያት ጋር ሲሳል ክርስቶስ ጎላ ተደርጎ ይሳላል። ስለዚህ በሳይዝ በመጠን ተለቅ ይላል። ንጉስ ከነ ሰራዊቱ ስንልም ንጉሱ በሳይዝ ከፍ ተደርጎ ይሳላል፣ ሰራዊቱ አነስ ተደርጎ ይሳላል። ስለዚህ ወደ ኳሊቲ ወይ ደግሞ ወደ ጥራት የመጣን እንደሆነ ትልቁ ስዕል ምንጊዜም ጥራቱም ጥሩ ይሆናል፣ አነስተኛው ስዕል ጥራቱም እንደዛ ይቀንሳል። ስለዚህ መጠንና ጥራት ተያያዥነት አላቸው። መጠኑ ባነሰ ቁጥር ጥራቱም ያንሳል፣ መጠኑ የስዕሉ መጠን በጨመረ ቁጥር ጥራቱም እንደዚሁ ይቀንሳል። ሌላው በቤተክርስቲያናችን ብዙ የማይታወቀው የብርሃንና ጥላ አጠቃቀም ላይ ብዙ የተለመደ አይደለም። ብዙ ጊዜ የሚታይ ስዕሎች ብርሃንና ጥላ ወይ ደግሞ በእንግሊዝኛው ላይት ኤንድ ሼድ የላቸውም፣ በኋላ ነው የሚመጡት። ምክንያቱም የክርስቲያን ስዕሎች የክርስትና ስዕሎች ብዙ ጊዜ ዋናው ትኩረታቸው ሪያሊዝም የሚባለው ወይ ደግሞ እውነታን ማስቀመጥ ደረጃ ነው፣ ፋንክሽን ላይ ነው ፎከስ የሚያደርጉት። ጠቀሜታው ምንድን ነው ነው የሚሆን እንጂ ቅድም እንዳልኩት አንድን ሰው የሚወክል አይደለም። ሙሉ ሲሳል በሰውየው መጠን አለ የሚሳለው፣ ሪፕሬዘንቴሽን ነው። ስለዚህ ብዙ ጊዜ ትኩረት የሚሰጡት ፋንክሽናቸው ወይ ደግሞ ጠቀሜታቸው ምንድን ነው የሚል ላይ ስለሆነ ላይት ኤንድ ሼድ ላይ ብዙ አናይም። ብርሃንና ጥላ ብዙ የሚታዩ ነገሮች አይደሉም። ሌላ ደግሞ አንድን ስዕል ኮምፖዚሽኑ ወይ ደግሞ አንድ ስዕል ምን ምን ያካትት የሚለው ነገር በጣም ወሳኝ ነው በኢትዮጵያ ቤተክርስቲያን። ስለዚህ ብዙ ጊዜ ስዕሎች ኮምፖዚሽን ላይ ወይ ደግሞ አንዱ ስዕል ምን ምን ነገሮች ማካት አለበት። አንዳንድ ጊዜ ከውጭ የሚመጡ ስዕሎች ኖሩ ይችላሉ። ለምሳሌ አሁን ስቅለት የምናይበት ጊዜ አለ። ስለዚህ ኢትዮጵያ ውስጥ የሚሳለው የስነ ስቅለት አሳሳልና የምዕራቡ ዓለም የሚሳለው አሳሳል አይነት ይለያያሉ። ኢትዮጵያውያን ቅድም እንዳልኩት አንድ ስዕል ሲመጣ ምንድን ነው የሚያደርጉት? ያወዳድራሉ። ከአካባቢያቸው ከባህላቸው የማይመሳሰል ነገር ካለ ያስወግዳሉ። ስለዚህ ሲስሉ ምንም አንዳንድ ጊዜ የውጭ ሞዴል ቢጠቀሙ የውጭ ሞዴል ሲመጣ ከኢትዮጵያ ኮንቴክስት ከኢትዮጵያ ሁኔታ ጋር ነባራዊ ሁኔታ ጋር የሚሄዱትን ብቻ ነው የሚመርጡት። ስለዚህ አሁን ስታዩ አንዳንድ ጊዜ የስቅለት ላይ
ለየት ያሉ ሰዎች አባ ስለሆነ ሰበሮች እምታዎች ነው ብቻሉ የማይሳልባቸው ቦታዎች አሉ እኛ ጋር አሁን ስለዚህ ይመጣሉ ዝም ብሎ ከውጭ ስለመጣ አይቀበሉም ከኢትዮጵያ ክርስቲና ሃይማኖት ጋር አስተምሮ ጋር የሚሄዱ መሆን አለባቸው ስለዚህ ፊግራ ኮምፖዚሽን ላይ በጣም ጥንቃቄ ያደርጋሉ እዚህ ጋር አብረ መታየት አለበት ይልክ ይሄ ፊግራ ኮምፖዚሽን ወይ ደግሞ አንድ ስዕል ምንም ነገሮች ማካተት አለበት ይሄ አሁን ስክለት ላይ አንድ ስክለት ሲሳል ስለ ስክለት ላይ ምንም መካተት አለበት የሜታችን ስዕል ሲሳል ምንም ነገሮች ማካተት አለበት ይሄ ነገር አብረ ጥንቃቄ ይደረጋል እዚህ ጋር አብረ መታየት አለበት ምንድነው አንድ ስዕሎች አጋር ጊዜ ምን ሊሆን ይችላል ሁለት ሰዎች ሊስሏቸው ይችላሉ ስዕሎቹ ምንናቸው የሚሆኑት መምህሩ አለ የስዕሉ ዋናው ማስተሩ አለ ደቀ በዘመው ደግሞ ባሁና ቋ በእንግሊዝኛው አፓረንቲስ ወይ ደግሞ አፓረንቲሺፕ ተማሪዎች እንደሚወጡት አፓረንቶች አሏቸው ስለዚህ ይማራል ኮምፖዚሽኑም ለካስተማሩ ይማራል አንዳንድ ጊዜ አንድ ስዕል በአንድ ስዕል ውስጥ ሁለት ሰዎች ሊሽሉ ይችላሉ ለምሳሌ አሁን የአንድ ተማሪ መጀመሪያ ትምህርቱ ሲጀምር የሚስለው በጥቁር ቀለም ነው የሚስለውም ዲያብሎስን ነው የሚስለው መጀመሪያ ወይም ሰይጣን ነው የሚስለው ግራጁዌት ሲያደርግ ግን የሚመረቀው ልክ ሲጨርስ አንድ ሰዓሊ ሆናል ተብሎ በቤተሰብ ጋር የሚታዩ መቼስ ነው የቅድስት ስላሴን ስዕል መሳል ሲችል ነው ምክንያቱም የቅድስት ስላሴ ስዕል ለመሳል ሶስት አይደንቲካል ወይ ደግሞ ምንም አይነት ለውጥ የሌላቸው ሶስት ስዕሎችን ማስቀመጥ ይቃል ምክንያቱም እግዚአብሔር አብ እግዚአብሔር ከዛ ነው ስዕል መሬታቻል ሲሳሉ ስለዚህ ያንን ማሰብ ማድረጉ አንድ ሰው አንድን ስዕል በትክክል ሶስቱን ካስቀመጠ ስለዚህ ማስተራርጓ ማለት ነው ይችላል ማለት ነው ስለዚህ ሲጀምር በዲያብሎስ ነው የሚጀምረው ቢበላሽም ሰይጣን ነው ችግር የለውም ኳሊፋይ ያደርጋል የስላሴን ስዕል ግን ማስቀመጥ አለበት ስለዚህ ያን ጊዜ ጨረሰ የሚባለው የስላሴ ስዕል ቅድስት ስላሴን ስዕል መሳል ሲችል ነው ስለዚህ አቀደም እንዳቆት አንዱ አስተማሪውና ተማሪው ምን ሊያደርግ ይችላል ቅድም ምሳሌ አሁን የቅዱስ ሚካኤል ስዕል ምሳሌ መሳል ያስፈልግ አስተማሪው የቅዱስ ሚካኤል ስዕል መሳል አለበት ማለት ነው ስለዚህ ተማሪው የዲያብሎስን ስዕል ቢስል ያስቀራል ግን ሁለቱም ግን በአንድ ስዕል ላይ ምናያቸው ናቸው ስለዚህ አንድ ጊዜ አንድ ሁለት ሰዓሊዎች በአንድ ቦታ ላይ ሊሳተፉ ይችላሉ ማለት ነው አሳሳ ዘዴ መጀመሪያ በቤተክርስቲያን ውስጥ የሚስሏቸው እና ማናቸው የሚነገር ማቻ ያው እንደሚታወቀው ያው የቤተክርስቲያን የተባሩ መምህራን ናቸው ስለዚህ የሚስሏቸው በትምህርትም ያው የራሳቸው ደቀ መዛሙርት ያፈራሉ ሳሊዎቹም እስናቸው ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን የአሳሳ ዘዴ ግን የራስ የሆነ ለየት ያለ አለው ከሄዶችም የሚደይበት ሲስሉ ግን ወይ ደግሞ ያን ሙድር ሲቀበሉ ግን እንዳል አይቀበሉ አንዱ ልጅ የሚያደርገው ኢትዮጵያ ውስጥ ያለው ስለ ሁሉ ጊዜ አንድ ስዕል ሲቀበሉ ደግሞ ያ ነገር ሲቀበሉ ምን ጊዜም ከራሳቸው አካባቢ ጋራ ይሄዳል አይሄድም የሚለው ነገር ወስደው ነው የሚስሉት ይሄንን ካንዘንዳ አንዳንድ ባህላቶችን ማንሳት ጠቃሚ ሊሆን ይችላል ለምሳሌ በኢትዮጵያ ኦርቶዶክስ የአሳሳ ዘዴ አንዱ ምንድነው ስዕሎቹ እንቅስቃሴን የሚያመለክቱ አይደሉም ሪጂድ ናቸው ወይ ደግሞ ፍሮዝን ናቸው እና ብዙ ጊዜ ስዕል እንቅስቃሴን የሚያመለክቱት በአይን የአይን አቅጣጫ ነው ዳይሬክሽን ኦፍ ዘ አይ የሚል ነገር አይን ለምሳሌ አሁን ወደ ቀኝ ሲሳል ወደ ቀኝ አቅጣጫ ጥቁሩ እንደዘወር ካለ ስለዚህ የሰውየው እይታ በዚህ አቅጣጫ ነው እንደማለት ነው ምናያችሁ ብለሰን ለያሉ በሰ በግራም ኮና እይታው እንደዚህ ኮን እንደ አቅጣጫ በሱ ነው የሚታይ ስለዚህ አይን እንቅስቃሴን ያሳያል ማለት ነው ወይ ደግሞ የሚያሳይት በእግር አሳሳል ነው የእግሩ የተሳለው ስዕል አሁን ቅድም ዳ አይን እንደተከስኩት የእግሩ አቅጣጫ ወደዚህ ከሆነ ስለዚህ ያ እንቅስቃሴ ወደዚህ ነው ወደ ነው የምናየው ስለዚህ በሌላው ዓለም እንቅስቃሴ ያሳያል እንቅስቃሴ በመሄድ አይነት አቅጣጫ የሚያሳይ ነገር ሊኖር ይችላል በቤተክርስቲያን ግን ብዙዎቹ ስዕሎች የምናያቸው በተለይ ደግሞ የእንቅስቃሴን በተመለከተ የሚያሳይ ነው ስለዚህ እንቅስቃሴ የሚታየው አንድም በአይን ላይ በሚሰላ አሳሳ ዘዴ ነው ወይ ደግሞ የእግር አቅጣጫ ወዴት ያመለክታል በሚውላን የሚያመለክተው ይሄ በምዕራቡ ዓለም የተለያዩ መንግስት በመጠቀም የስዕል እንቅስቃሴ ያመለክታል ስለዚህ አንድ ልጅ የሚያደርገው ባህሪ ይሄ ነው እንቅስቃሴን የሚያመለክቱ አይደሉም ሌላው ለአይን የሚሰጠው ከፍተኛ ትኩረት ነው ስለዚህ ብዙውን ነገር ብዙ ጊዜ የምናየው ትኩረት የሚሰጠው ለአይን ነው አይን ላይ ተለቅ አርገው ነው የሚስሉት አይን ጎላ ብሎ ነው የሚሳለው ብዙ ጊዜ የምናየው ወይም በእንግሊዝኛ ለመጠቀም ዲስፕሮፖርሽናል ነው አይን ሲሳል ይሄ የራሱ ምክንያት አለው አይን ለምንድን ነው ዲስፕሮፖርሽናል የሚሆነው መጠኑ ያልጠበቀ የሚሆነው ለምንድን ነው የምንነጋገር እንደሆነ አንደኛው ምንድን ነው በእንግሊዝኛ አጋለጽ ሃይፕኖቲዝም ይሉታል ወይ ደግሞ የተመልካቹን እይታ ለመሳብ ያን ነገር ለመሳብ የሚያደርገው ስለዚህ ያ መፍጠር ደግሞ ምንድነው የሚያሳየው አንደኛ አክብሮትን ቅንነትን ለመግለጽ ነው በእንግሊዝኛ ሪስፔክት
humbleness የሚሆነ ነገር ለማሳየት ይጠቀምበታል እና ይሄኛው ለምሳሌ የአይን ላይ ያለው ጎላ ብሎ የሚሳለው ወይ ደግሞ disproportional ሆኖ የሚታየው ነገር ምንድነው በኢትዮጵያ ኦርቶዶክስ ተዋህዶ ክርስቲያን ብቻ የሚታይ የአሳሳል ዘይቤ አይደለም ብቻ አይደለም በኢትዮጵያ ውስጥ የሚታይ ነው በሌላ በኩል ደግሞ ይህ ከጥንት ቁስጥንጥንያ ወይ ደግሞ ኮንስታንቲኖፕል early constantinople አሳሳል ዘይቤ ጋር ያመሳስለዋል ሌላው ከፍተኛ ትኩረት የሚሰጠው በቤተክርስቲያን አሳሳል ለሰው ልጅ ምስል ወይ ደግሞ ሂማን ፊገር ላይ አብዛኛው ትኩረት የሚሰጠው ሌላው ለአካባቢው ደግሞ ለኢንቫይሮንመንት ብዙ ትኩረት አይሰጥም ምንድነው ያለው ነገር ያሳየው ብዙ ትኩረት የሚሰጠው ፊት ወይ ደግሞ የሰው ልጅ ያለው የተክለ ሰውነት ላይ ነው ከፍተኛ ትኩረት የሚሰጠውና ልዩ የሚያደርገው ለኢንቫይሮንመንት ወይ ደግሞ ለአካባቢ ብዙ ትኩረት አይሰጥም ትኩረት የሚሰጠው የሰው ልጅ ያለውን የተክለ ሰውነት አሳሳል ላይ ነው ከፍተኛ ትኩረት የሚሰጡት በአሳሳል ላይ ይህም ራሱ ቅድም እንደተጠቀስኩት እስከ 18ኛ ክፍለ ዘመን ድረስ ለአካባቢ ወይ ደግሞ ኢንቫይሮንመንት አካባቢ ያለው ለመሰል አይታወቁም ከ18ኛ ክፍለ ዘመን በኋላ ግን ለአካባቢም ትኩረት መስጠት ይጀምራሉ እሱ ያው ከሌላው ጋር ተጽዕኖ ከምዕራቡ ዓለም ጋር የሚመጣ ተጽዕኖ ነው ከዛ ፊት ግን ትኩረት የሚሰጠው ለሰው ልጅ ወይ ደግሞ ለሰው ያለው ምስሎች የሰውነት ክፍሎች ላይ ትኩረት የሚሰጥ ነበር ነው ይሄኛው ማሳሳል ከሌላው ጥንታውያን የክርስቲያን ዓለም ጋር አንሽንት ክርስቲያንቲ ጋር ያመሳስለው በሌላው ዓለም ያለው የክርስትና ድሮ በነበረው ጥንታውያን እንግዲህ ውድ አድማጮቻችን ስለ ቅዱሳት ስዕላት ያቀረብንላችሁ ፕሮግራም ይህን ይመስላል በቀጣይ ሳምንት ደግሞ የመጨረሻውን ክፍል ይዘንላችሁ እንቀርባለን መልካም ሳምንት ይህ ፍኖተ ሰላም የማህበረ ቅዱሳን ሬዲዮ ነው አርማዮቻችን ዝግጅታችን ይቀጥላል ቀደም ሲል እንደገለጽንላችሁ የሬዲዮ ዝግጅት ለዛሬ ብቻ ነው በዚህ ሰዓትና በዚህ ያየር ጣቢያ ላይ የሚደመጠው ነገር ግን በስልክና በደረገጽ ዝግጅቱ ይቀጥላል ስልክ ቁጥሩን እንንገራችሁ 712-432-1085 አክሰስ ኮድ 486533 ፓውንድ ሲሆን ድረገጻችን ደግሞ www.tawahedomedia.org ነው በእነዚህ በ ስልክና በድረገጻችን ዝግጅታችን ይቀጥላል በዚሁ ቀዳሚ ጀምሮ መከታተል ትችላላችሁ እንዲሁም አስተያየታችሁን በ202 596 9888 እየደወላችሁ ይህንን ሬዲዮ በመንገድ እንደምትከታተሉ እንድትገልጹልን በትህትና እንጠይቃለን በሬዲዮ ከሆነ በሬዲዮ በስልክ ከሆነ በስልክ እንዲሁም በድረገጽ ከሆነ ደግሞ በድረገጽ ብላችሁ እንድታሳስቡን እንጠይቃለን ይህ ተሳትፏችሁ ለሬዲዮ መጠናከር ይረዳልና ደውሉልን ስልክ ቁጥሩ በድጋሚ 202-596-9888 ነው ወደ ተከታዩ ዝግጅታችን ከመላፋችን በፊት አንድ የትምህርት ማስታወቂያ አለን እሱን አድምጠን ወደ ህፃናት አምድ ዝግጅታችን እናልፋለን መልካም ቆይታ በድጋሚ ክፉ ነገር ለምን ይደርስብናል? ዓለማችን በክፉ ነገሮች የተሞላች ለመሆኑ ነገር ያሻም። ጦርነት ባመጣው ጦስ አካላቸው የጎደለ በረሃብ አለን ከመጠበሱ የማይድን በሽታ ተይዘው በስቃይ ያሉ ሞት የናፈቃቸው ትዳራቸው የተፈታ በሐዘን ልቦናቸው የተሰበረ ህሊናቸው የቆሰለ የኑሮ ሸክም የከበዳቸው ወዘተ እነዚህ የተለያዩ ክፉ ነገሮች በሰው ላይ ለመድረሳቸው ተጠያቂ የሚሆነው ማን ነው? ክፉ ነገር በከተማ ውስጥ የመጣ እንደሆነ ያደረገው እግዚአብሔር አይደለምን? ትንቢተ አሞጽ ምዕራፍ 3 ቁጥር 6 ሰላምን የማደርግ ክፋትንም የምፈጥር አምላክ እኔ ነኝ ትንቢተ ኢሳይያስ ምዕራፍ 45 ቁጥር 7 ተብሎ በቅዱስ መጽሐፍ ስለተጻፈ እግዚአብሔር ነውን ወይስ የክፋት ሁሉ ምንጭ የተባለው ዲያብሎስ የመከራው ባለቤት የሆነው የሰውስ ድርሻ ምንድነው? በሚሉና በተዛማጅ ርዕሰ ጉዳዮች ላይ የሚያተኩር የትምህርትና የውይይት መርሃ ግብር እሁድ የካቲት 27 ቀን 2003 ዓ.ም ምረት ወይም ማርች 6 2011 ከቀኑ 10 ሰዓት ወይም 4 ፒኤም ጀምሮ አድራሻ 4125 ፌሰንደን ስትሪት ኖርዝ ዌስት ዋሽንግተን ዲሲ 20016
ለበለጠ መረጃ 2408995215 ጉባኤውን በቀጥታ በስልክ ለመከታተል ደግሞ 7124320075 አክሰስ ኮድ 961323 በማህበረ ቅዱሳን የዲሲ ቀጠና ማዕከል በስማት ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የህፃናት ጠቢባን ዝግጅት ተከታታዮች እንደምን ሰነበታችሁ? ልጆች ዛሬም እናንተን ያስተምራሉ ይመክራሉ ያልናቸውን ዝግጅቶች ይዘን ቀርበናል። ዝግጅታችንን ከመጀመራችን በፊት ግን እግዚአብሔር በዝግጅታችን መሃል እንዲገኝልን በጸሎት እንጠይቃለን። አባታችን ሆይ በሰማያት የምትኖር የመጀመሪያው ዝግጅታችን ያንቀጸ ብርሃን ቅዱስ ሚካኤል ቤተክርስቲያን ሰንበት ትምህርት ቤት ህጻናት ያዘጋጁት እንቆቅልሽ ነው። እንቆቅልሾቹን ለመመለስ ሞክሩ። እሺ እንቆቅልሽ ምን አውቅልሽ? ከወንዞች ሁሉ ድለኛ ነኝ ክርስቶስ ተጠመቀብኝ። የዮርዳኖስ ባህር የዮርዳኖስ ባህር የተባለበት ምክንያት መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ባህር ነው። ስለዚህ ከሁሉም ባህር እድለኛ ነው። እንቆቅልሽ ምን አውቅልሽ? ትእዛዙን በማፍረስ ከገነት ወጥቼ መርመኖር ጀመር ከአምላክ ተጣልቼ። ዳቢሎስ አይደለም። ሴጣን አይደለም። ሀገር ስጭኝ። ባህር ዳር ባህር ዳር እጄ ሁሉ በእጄ ሁሉ በደጄ የአባይ ወንዝ በእጄ ጣና ገዳማት በእጄ መልሱ አዳም ነው። አዳም የተባለበት ምክንያትም አዳም አትብላ የተባለውን ጸበለስ በመብላቱ ከእግዚአብሔር ጋር ተጣልቶ ከገነት ወደ ምድር መጥቶ መኖር በመጀመሩ ነው። ዝግጅቱን ተከታተላችሁ ልጆች? የአድዋ ድል ሲባል ሰምታችሁ ታውቃላችሁ? ከዚህ የመቀጠል የምናቀርብላችሁ ዝግጅት አባ ሰላማ የአድዋን ድል በተመለከተ ለህፃናት የነገሯቸው አንድ አስደሳች ታሪክ ነው። እናንተም በደንብ ተከታተሉት። እሺ አሸናፊ ሰብለ ቤት ያኔድም እንዲያባ ቀጥሮን አልኩ። አው ስላድዋ ድል በዓል ሊነግሩን ስለሆነ ቶሎ እንሂድ። ያባን ገጠሩ ማክበር አለብን። ዳንዋሉ አባ እግዚአብሔር ይመስገን። እግዚአብሔር ይመስገን። ደህና ሆናችሁ ልጆቼ? ደህና እግዚአብሔር ይመስገን። ዛሬ ቀጠሮ አለን አይደል? አዎ። ስለምንድን ነው ነግራችኋለሁ ያልኳችሁ? ስላድዋ ድል በዓል እንዴት እንደሚከበርና ለምን እንደሚከበር። ጎበዝ ጎበዝ ቤቲ። አዎ ስለ አድዋ ድልና ይህ የአድዋ ድል ለምን እንደሚከበር ነግራችኋለሁ ብያችሁ ነበር። ይህ በዓል መቼ ነው የሚከበረው ልጆች? የካቲት 23። ጎበዝ የካቲት 23። አዎ የካቲት 23 የሰማዕቱ የቅዱስ ጊዮርጊስ በዓል ይከበራል። የሰማዕቱ የቅዱስ ጊዮርጊስ በዓል ከአድዋ በዓል ጋራ
አንድ ላይ የሚከበርበት የራስ የሆነ ምክንያት አለው ልጆች ይውላችሁ ድሮ ጣሊያን የሚባል ሀገር ኢትዮጵያ ሊወር ህዝቦቿን አሽከር ሊያደርግ ሀገሪቱ ውስጥ ያለውን ንብረት ሀገሪቱ ውስጥ ያለውን ጥሩ ነገር ወስዶ ለራሱ ሊያደርግ ህፃናቶችን ሊያሰቃይ ትልልቆችንም ሊገድል ጦርነት ሊጀምር ወደ ኢትዮጵያ ወታደሮቹን ጦር መሳሪያ የተለያዩ የማጥቂያ ነገሮችን የተለያዩ የመግደያ መሳሪያዎችን አስተጥቆ ወታደሮቹን ወደ ኢትዮጵያ አላቃቸው ከዛ በኋላ እነዚህ የጣሊያን ወታደሮች ኢትዮጵያ ሀገር ገብተው የሚመቻቸውን ለጦርነት የሚሆናቸውን ቀን ይቆጥሩ ይጠብቁ ጀመር ሲጠብቁ ልክ የካቲት 21 እና 22 አካባቢ ኃይላቸውን እጅግ በጣም አደረጅተው ጦርነት ለመጀመር በ23 ካሉበት ቦታ ተነስተው ኢትዮጵያውያን ወዳሉበት ቦታ ሄዱ። በዚህ ለት የኢትዮጵያ ንጉስ የነበሩት አጼ ምኒልክ ቅዱስ ገብርኤል የሚባል ቤተክርስቲያን ውስጥ ሆነው ያስቀድሱ ነበር። ምክንያቱም የካቲት 23 ያኔ እሁድ ስለነበረ በእሁድ ምድር ቅዳሴ ማስቀደስ አለብኝ ብለው በቤተክርስቲያን ተገኝተው ነበር። ቤተክርስቲያን ውስጥ ሆነው ካስቀደሱ በኋላ ከቅዳሴ ሲወጡ ምን ይሰማሉ? የጣሊያን ጦር ተደራጅቶ ሊወጋቸው እዚህ አጠገባቸው መድረሱን አድዋ የሚባል ቦታ ላይ መስፈሩን መቆሙን ይሰማሉ። በዚህ ጊዜ ጊዮርጊስ ሆይ አንተ ሁነኝ አንተ ከጎኔ ደግፈኝ የኢትዮጵያን ህዝብ አንተ እርዳው እነዚህን ፋሽስቶች እንድናሸንፍ ኃይልና ብርታት ሁነን ብለው የቅዱስ ጊዮርጊስን ታቦት በካህናት አሽከመው ወደ ጦር ሜዳ ሄዱ። ልጆችዬ የዛን ጊዜ ከካህናቱ ጋራ ህፃናቱ ወጣቱ ሆነው አንድ ላይ የጣሊያንን ጦር ለመውጋት ሄደው ነበር። ከዛ በኋላ ካህናቱ እግዚአብሔርን እየለመኑ እግዚአብሔርን እየተማጸኑ እባክህ በጠራቶቻችን ላይ ኃይል ስጠን ኃይል አስተጥቀን እያሉ ወደ ጦር ሜዳው ወታደሩን ተከትለው ሄዱ። ወታደሩም በካህናት ጸሎት እየተደገፈ በካህናት ጸሎት እየተበረታታ ወደ ጦር ሜዳ ሄደ። በዛም በጦር ሜዳ ላይ አጼ ምኒልክ ታቦቱን ይዘውለት የሄዱት ቅዱስ ጊዮርጊስ ከወታደሮቹ ጋር ሆኖ ያበረታታቸው ይደግፋቸው ይረዳቸው ነበር። በዚህ ምክንያት የኢትዮጵያውያን ወታደሮች እነዛን የጣሊያንን ወታደሮች በጊዮርጊስ ረዳትነት አሸነፉ። ከዛ በኋላም የጣሊያን ጦር ኃይለኛ ነበር፣ ግን የኢትዮጵያውያን ጦር በነ ቅዱስ ጊዮርጊስ ረዳትነት አሸንፎ ወደ አዲስ አበባ በድል ተመለሰ። ስለዚህ ከዛ ቀን ጀምሮ ቅዱስ ጊዮርጊስ የኢትዮጵያን ሰራዊት ስለረዳና ስላገዛቸው በቅዱስ ጊዮርጊስ ደጋፊነት አማካኝነትም ጣሊያንን ስላሸነፉ የካቲት 23 የአድዋን ድል ከቅዱስ ጊዮርጊስ በዓል ጋራ አንድ ላይ መከበር ጀመረ ማለት ነው ልጆቼ። እና ልጆች የአድዋ ድል በዓል ይህንን ይመስላል። በሉ እንግዲህ ልጆች ሌላ አንድ ታሪክ ይዤላችሁ መጣለሁ። እስከዛው ድረስ በሰላም ያገናኘን። ትመጣላችሁ አይደል ልጆች? አዎ ጎበዞች። በሚቀጥለው ሳምንት እስክንገናኝ በሉ ደህና ሰንብቱ። ደህና ሰንብቱ። እሺ ደህና ሰንብቱ አባ። በሉ ልጆች ለዛሬ አዘጋጀነው ዝግጅት እዚህ ላይ ፈጽመናል። በሚቀጥለው ሳምንት በሌሎች ዝግጅቶች እስከምንገናኝ መልካም ሳምንት። እንደምን ሰነበታችሁ አድማጮቻችን? ይህ በየሳምንቱ እሁድ
በቤተ ክርስቲያን በምንባብና በዜማ የሚደርሰውን ያምልኮ ስርዓት የምናሰማበት ክፍለ ጊዜ ነው። ቅዱስ ያሬድ ለዚህ ሳምንት ያዘጋጀው መዝሙር ተቀናዩ ለእግዚአብሔር በፍርሃት እግዚአብሔርን በመፍራት ተገዙለት ይባላል። ይህንን መዝሙር መምህር ተክሌ ሲራክ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የድጓና ያቋቋመ መምህር በንባብና በዜማ እንዲህ ያሰሙናል። ሃሌሉያ ተቀናዩ ለእግዚአብሔር በፍርሃት ወታሰው ወጡ በረአድ እስመ ለዓለም ምረቱ ለትውልደቱ ድድ ጽርቁ ነነሰ ህዝቡ ባኦቅን የሁ በተጋኒዮ ኦስታይ ጻዲሁ በስፋት እመንዎ እስመ ለዓለም ምረቱ ለትውልደቱ ድድ ጽርቁ ነነሰ ህዝቡ ንጹም ጾማ ወናፍቀር ቢጻና ወነፋቀር በበናቲነ እስመ ለዓለም ምረቱ አክብሩ ሰንበተ ተገበሩ ጽርቀ እስመ ሰንበት ሰብ እንተ ሰብ ተፈጥረት እስመ ለዓለም ምረቱ ምህረተ ወፍታ አሃሊ ለከ እዘምር ወእሬቡ ፍኖተ ንጹሐ እስመ ለዓለም ምረቱ ለትውልደቱ ድድ ጽርቁ ነነሰ ህዝቡ አባጋ አመሬቱ ወእሌቡ
ጽርቁ ነህነሳ ህዝቡ አባግ አመርየቱ። ትርጉሙም እግዚአብሔርን በመፍራት ተገዙለት ለርሱ መገዛትም ደስ ያሰኛችሁ። እግዚአብሔር ቸር ምህረቱም ለዘላለም እውነቱም ለልጅ ልጅ ነው። እኛስ ህዝቡ የመሰማሪያው በጎች ነን። ወደ ደጁ በመገዛት ወደ አደባባዮቹም በመስጋና ግቡ። ጾምን እንጹም፣ ጓደኞቻችንን እናፍቅር፣ እርስ በርሳችንም እንፋቀር። ሰንበት ስለ ሰው ተሰርታለችና ሰንበትን እናክብር። እውነትንም እንስራ። አቤቱ ምህረትንና ፍርድን እቀኝልሃለሁ እዘምርልሃለሁ፣ ንጹህ መንገድንም አስተውላለሁ ማለት ነው። በለቱ በቅዳሴ መሃል የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ከቁጥር 7 እስከ 17፣ የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 4 ከቁጥር 6 እስከ ፍጻሜ፣ የሐዋርያት ሥራ ምዕራፍ 25 ከቁጥር 13 እስከ ፍጻሜ ይነበባሉ። የዕለቱን ምስባክ በንባብና በዜማ ደግሞ መምህር በአማን አድሙ እንዲህ ያቀርቡልናል። ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረአድ አጽንዕዋ ለጥበብ ከመይትማ እግዚአብሔር። ተቀነዩ ሬዲዮ ነው። ወደ መጨረሻው ዝግጅታችን እናልፋለን። ደውላችሁ አስተያየት የምትሰጡበት ስልክ ቁጥር እንንገራችሁ፣ 202-596-8888 ነው። ቀሪውን የመጨረሻ የአየር ሰዓት የሚይዘው የስርዓት አምልኮ አምዳችን ነው። በራድ ትርጉሙም ለእግዚአብሔር በፍርሃት ተገዙ፣ በረአድም ደስ ይበላችሁ፣ ጥበብን አጽኗት እግዚአብሔር እንዳይቆጣ ማለት ነው። መዝሙር 2 ከቁጥር 11 በቅዳሴ መሃል የዮሐንስ ወንጌል ምዕራፍ 3 ከቁጥር 10 እስከ 21 ይነበባል። እንዲሁም በዕለቱ ቅዳሴ እግዚእነ ይቀደሳል። በሚቀጥለው ሳምንት እስከምንገናኝ መልካም ሳምንት። እንግዲህ አድማጮቻችን፣ ለዛሬ ያልናቸው ዝግጅቶቻችን የእስካሁኖቹ ነበሩ። ስለነበረን ጊዜ እግዚአብሔር አምላክ የተመሰገነ ይሁን። ይህ ፍኖተ ሰላም የማህበረ ቅዱሳን ሬዲዮ ቀደም ሲል በተደጋጋሚ እንደገለጽንላችሁ ከሚቀጥለው ሳምንት ጀምሮ በሚኖረው የስርጭት ሞገድ የአየር ሰዓት ለውጥ ምክንያት ዝግጅታችንን በሬዲዮ ለማስተላለፍ አንችልም። በስልክና በድረ ገጽ ብቻ ይሆናል ለጊዜው የምናስተላልፈው። ስልኩ ቁጥሩ 712-432-1085 አክሰስ ኮድ 48-65-33 ፓውንድ ሲሆን ድረ ገጻችን ደግሞ www.tawahedomedia.org ነው። ቅዳሜ ቅዳሜ በዚሁ ሰዓት አየር ወገድ እስከምናገኝ ድረስ ዝግጅታችን በዚህ ሁኔታ ነው የሚቀጥለው። አዲስ ነገርም ካለ እንዲሁ በስልካችንና በድረገጻችን እንገልጽላችኋለን። ለአስተያየታችሁም በ2025969888 ደውሉልን። የብዙዎቻችሁ አስተያየት ደርሶናል። በአስተያየታችሁ መሰረት ዝግጅታችንን እንቀጥላለን። እንደ እግዚአብሔር ፈቃድ ሳምንት በሌላ ዝግጅት እስከምንገናኝ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። Yeah.
ዝግጅቱን ያቀረበላችሁ በማህበረ ቅዱሳን የዋሽንግተን ዲሲ እና አካባቢው ቀጠና ማዕከል የሬዲዮ ዝግጅት ክፍል በመርሃ ግብሩ እንደተማራችሁ ተስፋ ያደርጋል። አስተያየትም ሆነ ጥያቄ ካላችሁ አድራሻችን ማህበረ ቅዱሳን የፖስታ ሳጥን ቁጥር 13041 ሲልቨር ስፕሪንግ ሜሪላንድ 20911 ስልክ ለምትደውሉልን የስልክ ቁጥራችን 2408995215 ወይም 2408088523 እንዲሁም የሬዲዮ ዝግጅታችንን በኢንተርኔት መከታተል ለምትፈልጉ የድረገጽ አድራሻችን tawahedomedia.org እና ማህበረቅዱሳን.org ብላችሁ መከታተል የምትችሉ መሆኑን እንገልጻለን። የኢሜል አድራሻችን dcradio@tawahedomedia.org ነው። ሬዲዮ ተግባቢር አይለን።